በ2012 ዓ ም መፈተን የነበረባቸው ነገር ግን በኮሮና ቫይረስ ና በትግራይ ጦርነት ምክንያት ከመስከረም 29 እስከ ጥቅምት 2 2016 ዓ ሀገራዊ የመልቀቂያ ፈተና ከወሰዱ የ12ተኛ ክፍል ተማሪዎች መካከል አለአግባብ የፈተና ውጤታችን ውድቅ ተደርጉብናል ሲሉ ቅሬታቸውን አቅርበዋል ተርተክልተ ውጤት መስለ ዲስካልፋይ ተባሂለ ለመጸለያ የ12ተኛ ክፍል ተፈታኝ ነኝ ውጤቱ ዲስኳሊፋይድ ወይም ውድቅ ተደርጓል ለምድነው ብለን ስንጠይቅ የ12ተኛ ክፍል ተፈታኝ መሆንህን የሚያረጋግጥ ማስረጃ አምጡ ነው እየተባልን ያለ ነው ተፈታኙ ደግሞ ከሩቅ የመጣ ወደ ቤታችን ተመልሰን ለመምጣት አስቸጋሪ ነው የጊዜ ገደብ የተሰጠን የመጨረሻ ዛሬ ነው ተብለናል እና ጎሌ መጽ ና ጎሌ ከዚ መጽ ከአውዚ ጸጎም እንታ ገደልና ምሳሐትና የገሚሱ ውጤት መጥቷል የገሚሱ ደግሞ አልመጣም ውድቅ ተደርጓል ነው የሚባለው ምንድን ችግሩ ብለን ለሚመለክተው አካል ስንጠይቅ ደግሞ ተገቢ ምላሽ አናገኝም ወይ ወዲቆ ሓሊፉ ውጤትና ክመጸና ልግባ የማለፊያ ነጥብ አምጥቷል ወይም አላመጣም ተብሎ ውጤቱ መገለጽ ነበረበት ግን ደግሞ ውድቅ ተደርጓል ነው የሚለው ተቸግረን ነው ያለ ወደ ትምህርት ቢሮ ቅሬታ ብናቀርብም ምንም ምላሽ የለውም በትግራይ የትምህርት ጥራት ማረጋገጫ ኤጀንሲ የትምህርት ምዘናና የብሔራዊ ፈተናዎች ዳይሬክተር አቶ ክንፈ ፍሳ በዚህ ጉዳይ ለፌዴራል የትምህርት ምዘናና ፈተናዎች አገልግሎት ጥያቄ አቅርበን በተደረገው የሰነድ ማጣራት የአስረኛ ክፍል የትምህርት ማረጋገጫ ያልተገኘባቸው ናቸው ውርቅ እየተደረገባቸው የሚል ምላሽ ተሰጥቶናል ብለል በመሆኑም ተፈታኝ ተማሪዎች የአስረኛ ክፍል የትምህርት ማስረጃ እንዲያመጡ ተነግሯቸዋል ሲሉም አቶ ክንፈ ተናግረዋል ፈተናዎች አገልግሎት ሲባል ኣብ ሚኒስተር ትምህርት በዚህ ጉዳይ ለፌዴራል የትምህርት ምዘናና ፈተናዎች አገልግሎት ስንጠይቅ ውጤቱ ውድቅ የተደረገባቸው ተፈታኞች የአስረኛ ክፍል የትምህርት ማስረጃ የሚገልጽ ባለመገኘቱ ነው የሚል ምላሽ ነው የሰጡን ስለዚህ የአስረኛ ክፍል ውጤት የሚገልጽ ሀርድ ኮፒ ና በ2012 ዓ ም ደግሞ የ 12 ኛ ክፍል ተማሪ መሆናችሁን የሚገልጽ ድጋፍ አምጡ ብለውናል ይህ ነው እየሰራ ያለ ነው ተማሪዎቹ እንዲያመጡም ነግረናቸዋል ተፈታኝ ተማሪዎች በበኩላቸው የትምህርት ማስረጃዎቹ በጦርነት ምክንያት በመቃጠላቸውና ቀያቸው በወራሪ ኃይሎች በመያዙ የአስረኛ ክፍል መሆነ ሌሎች የትምህርት ማስረጃዎች ለማግኘት ከባድ ነው ብለዋል ከፍትምሃርኑ ዘለኹም ወረዳ ሀ ከምትማሩበት ወረዳ የ ተኛ ክፍል ተፈታኝ መሆናችሁና የ ክፍል ውጤት የሚገልጽ ድጋፍ አምጡ ተብለናል ግን ደግሞ በጦርነቱ ምክንያት የጠፋና የተቃጠለ የትምህርት ማስረጃ ከየት ነው የምናመጣው በዛ ላይ በወራሪ ኃይሎች የተያዙ አካባቢዎች አሉ ከነዚህ አካባቢዎች የትምህርት ማስረጃ ለማምጣት